ክልሉ አንጻራዊ ሰላም በታየባቸው አካባቢዎች የመማር ማስተማር ስራውን ለማስቀጠል ሰፊ ስራ እየተሰራ መሆኑን የአማራ ክልል ምክር ቤት የሰው ሀብትና ቱሪዝም ልማት ቋሚ ኮሚቴ ገለጸ የመጽሐፍ ስርጭትና ቁሳቁስን በሁሉም የክልሉ አካባቢዎች ተደራሽ ለማድረግ ሁሉን አቀፍ ተሳትፎ ና ርብርብ እንደሚጠይቅ የቋሚ ኮሚቴው ሰብሳቢ ወይዘሮ አበራሽ ታደሰ ተናግረዋል የአማራ ክልል ምክር ቤት የሰው ሀብትና ቱሪዝም ልማት ቋሚ ኮሚቴ በ2016 ሩብ አመት የተሰሩ የትምህርት ስራዎችን ገምግሟል አዲሱ ተስፋዬ የአማራ ክልል ምክር ቤት የሰው ቱሪዝም ልማት ቋሚ ኮሚቴ በ2016 የትምህርት ዘመን በሩብ ዓመቱ የተሰሩ ስራዎችን ገምግሟል ቋሚ ኮሚቴው ባህርዳርን ጨምሮ በሩብ ዓመቱ በትምህርት ተቋማት ላይ የተከናወኑ ተግባራትን ሪፖርት በገመገመበት ወቅት በክልሉ የሰላም መደፍረስ የትምህርት ስራውን እንዲስተጓጎልና ዘርፎ ችግር ውስጥ እንዲወድቅ አድርጎታል ብለዋል ከሰላም መደፍረስ ጋር ተያይዞ የመማር ማስተማር ስራው በታሰበው መንገድ ለማከናወን ችግር እንደፈጠረ የተናገሩት የሰው ቱሪዝም ልማት ቋሚ ኮሚቴ ሰብሳቢ ወይዘሮ አበራሽ ታደሰ ሰላምን ለማረጋገጥና የትምህርት ስራውን ለማስቀጠል ሁሉን አቀፍ ትኩረት ይፈልጋል ብለዋል ትምህርት ማስጀመር የሚያስችል የሰላም ሁኔታ ባለበት አካባቢ ከስር ከስር እየተከታተሉ ተማሪዎችን እንዲያስገቡ ተማሪዎቹንም የትምህርት ካላንደራቸውን አዘጋጅተው ቀድሞ የጀመሩ ቀድሞ ፈተና የሚሰጡበት ጊዜ ዘጊተ የጀመሩ ደግሞ በዛው መንገድ በየራሳቸው የትምህርት ካላንደር ተዘጋጅቶ ወደታቸው ወርዷል የትምህርት አጀማመሩ በተሻለ ሁኔታ ከጊዜ ጊዜ እየጨመረ መጥቷል እንግዲህ በየሳምንቱ እንከታተለው ነበር ምን ያህል ትምህርት ቤቶች ትምህርት ቤት ተጀምረዋል ምን ያህል ቀርተዋል ምን ያህል ወረዳ ምን ያህል ትምህርት ቤት የሚለው እንከታተላለን አሁን ምንም ትምህርት ያልጀመረባቸው እነዚህ ጎጃም አካባቢ የምንላቸውን ምስራቅ ጎጃም ራብ ጎጃም ደብረ ማርቆስ ከተማ ሰሜን ጎጃም የሚባለው እነዚህም አሁን በተወሰነ መልኩ ቁጥሩ ያን ያክል የሚያኮራራ ባይሆንም ትምህርት የተጀመረባቸው አሉ የትምህርት ጥራትን ለማረጋገጥና የቀጣይ ትውልድን ለማፍራት የመምህራን አስተዋጽኦ ከፍተኛ መሆን እንዳለበት አሳስበዋል ቢሮ ከመምህራን ጋር በደንብ ተግባብቶ አቅዶ መስራት አለበት ውጤት የማያመጣም ካለ ተጠያቂነት ደረስ መሄድ አለበት እንጂ ሁሉም ባለድርሻ አካላት ስለሆነ ሁሉም ይጠየቅ የሚል ማድረግ አይቻልም በህግ ተልኮ የተሰጠው ለትምህርት ተቋሙ ነው ስለዚህ አሁን ምክር ቤቱ ያስቀመጠው አቅጣጫ ተጠያቂነት ሁሉም ነው ሁሉም ድርሻ ቢኖርም ግን የበለጠ ተጠያቂ የሆነ አካል ሐላፊነቱን በብቃት ማወጣት አለበት አንድም ትምርት አንድም 12 ታክፍ ቤት አለ ስለዚህ አሁን ያ ትምህርት ቤት እንዴት ነው ዝም ብሎ የሚታለፈው እስከዚህ ድረስ ግምግሙ ማስተካከል አለባቸው በሮብ ዓመቱ በረጅ ድርጅቶች ና በጎ አድራጎት ድርጅቶች ድጋፍ የተማሪዎች መገባ በተሻለ ደረጃ እየተከናወነ መሆኑን የተናገሩት በምክትል ርዕሰ መስተዳድር ማድረግ የማኅበራዊ ዘርፍ አስተባባሪ ና የትምህርት ቢሮ ኃላፊ ዶክተር ሙሉነሽ ደሴ ካለው ችግር አኳያ አሁንም በክልሉ በርካታ በችግር ውስጥ ያሉ ተማሪዎች ስለመኖራቸው ገልጸዋል መንግስት ባለችው አቅም የበጀተው በጀት አለ ወርልድ ፎድ ፕሮግራም አለን የተለያዩ ወደ አራት አካባቢ የሚረዱና ውስጥ በእነዚያው እስከ ሺ በላይ ተማሪዎችን ጀምረናል አሁን የሚያስፈልጉን ግን ብዙ ናቸው በጣም ብዙ ተማሪዎች በተለይ ደግሞ አሁን ካለው ከድርቁ ሁኔታ ጋር ተያይዞ ጋር ተያይዞ ብዙ ሺህ ተማሪዎችን መመገብ ይገባናሉ። እስካሁን በላይ ነው ለየታ እንኳን ከ260 ሺ በላይ ተማሪዎች ኢሚዲየት የሆነ የትምህርት ቤት መገበያ የሚያስፈልጋቸው ናቸው እነዚህን ለመመገብ ግን ክልሉ የበጀተልን በመንግስት የተበጀተልን ሰባ አምስት ሚሊዮን ብር ነው ኤርፖርት ዘግቶ ተግባር ላይ ያለዋለን በሚል አንስተዋል እኛ ግን ጫራ ታወጠናል መድበን ሰባ አምስት ሚሊዮን ብሩ ሌሎች የሚረዱን በወርልድ ፉድ ፕሮግራም የተገዙትን ደግሞ ገስተን እዚያው ቦታው ድረስ ያሰራጨ ነው ነው በክልሉ አሁን ላይ አንጻራዊ ሰላም በታየባቸው አካባቢዎች ትምህርት የማስጀመር ስራው ተጠናክሮ መቀጠሉን የገለጹት ዶክተር ሙሉነሽ የመጻ ፍጥረትና የትምህርት ቁሳቁስ ችግር ለመማር ማሰማር ስራው ፈተና ነው ብለዋል የደብረ ማርቆስ ክዝና መካከል ያለ መጽፍ አሁን ነው ማንቀሳቀስ በተወሰነ መልኩ የጀመረው ደብረ ማርቆስ ዙሪያ ወስደዋል ኢቭን ትላንት ከደብረ ማርቆስ 20 ኪሎ ሜትር በራቀ ቦታ ላይ የጣጠቀው ኃይል መኪናችንንም መጻፋችንንም ቀምቶናል ስናሰራጭ ማለት ነው ያን ያክል እየታገለነ ያለ ነው ያም ሆኖ ግን ለማድረስ በሚደረገው ጥረት ኮማንድ ፖስቱ ጋር ተነጋግረናል ተማምነናል መጽሐፍ ቅድሚያ የሚስ መሰጠት ስላለበት ኮማንድ ፖስቱን አስፈቅደን ርዕሰ መስተዳድሩም ጽፈው ደብዳቤ ሁሉም አካል የጸታ አካል ትብብር እንዲያደርግ ለእነዚህ መኪኖች በሚል መኪኖቻችንን ታርጋ ቁጥሮቻችንን የሹፌሮችን ስም ሁሉ ዳግም ያስቻል ይሄንን ያን ሁሉ በእንትም ማለት ጥረት አድርገናል የአንደኛ የመካከለኛ ና ሁለተኛ ደረጃ ትምህርት ቤት የትምህርት መሳሪያዎች ጥገና ችግር የመምርና ተማሪ ጥምርታ ችግር መኖሩ በሩብ አመቱ በትምህርት ስራው ላይ አሉታዊ ችግር መፍጠራቸው በምክር ቤቱ አባላት ተነስተዋል